ጌታ ይባረክ። ክብር ለኢየሱስ ይሁን። እናንተ ፊት እንደዚህ ቆሜ ራሴን ሳያቤት ደስ ሲል፣ በጣም ደስ ይላል። ምክንያቱም ሰዎች በብዙ ስፍራ ይገኛሉ፣ በብዙ ስፍራ ይታያሉ፣ ባልባሌ ስፍራ ይታያሉ፣ በሌላ ደስ በማይል ቦታ ይታያሉ። ነገር ግን እግዚአብሔር እድል ሰጥቶ በእግዚአብሔር ሕዝብ ፊትና በታላቁ እግዚአብሔር ፊት ቆሞ እግዚአብሔር ያደረገውን ነገር መናገር ወንጌላዊነት ነው ወይስ ፓስተርነት ነው? ጌታ ይባረክ። እሺ፣ ተባረኩ። እና ፓስተር ባለፈው ጊዜ እንዳስተማረን ስለ መስጠት ብዙ ተምረናል። እና እኔም ሳደንቀው ነበር፣ ፓስተር ከየት እያመጣ ነው እንዲህ የሚናገረው? መጽሐፉንም አይመለከት መዝገቡንም አይ እንዴት ነው እያልኩ ከወገኖቻችን ጋራ እንደ ትላንትና ሳወራ ነበር። እና አሁን እንደሱ ነው መሆነው። እኔ የጻፍኩት ጠዋት የጻፍኩትን ጠዋት ብዙ ነገር ጽፌ ይዤ መጥቼ ነበር። አንዴም ሳላየው ተመልሶ ሄደ። ስለዚህ እንደ ፓስተር እየሆንኩ ነው ማለት ነው አልኩ። ሌላው ደግሞ ከዚህ ስወጣ፣ በሻይ ሰዓት ስንወጣ መጀመሪያ እዚህ መቆሙ የሚከብድ የሚያስፈራ፣ አንዳንዴ የምትናገሩት ነገር ጥሩ መስሎ በሌሎች ደግሞ ዘንድ መጥፎም ይሆናል። የሰውን ሀሳብ እንዲህ እንዳያደርግ እግዚአብሔር ሆይ አንተ ምራኝ ጌታ መንፈስ ቅዱስ ብዬ ነው የወጣሁት ከቤቴ። እና እዚህ መጥቼ ሻይ ቤት ቁጭ ስንል ፌሎሺፕ ላይ የመጡ ወገኖቻችን አይ ዶንት ኖ ሀፍ ኦፍ ዘ ኮንግሪጌሽን ይመስለኛል መጥተው አንቺ ለበረከቱኝ እንደው ለትምህርት ሆነን እንደዚህ ሆነ ለእኛ ሁሉ ስንት ነገር እያሉ ፊድባኮ እዚሁ መጣ። ጌታ ይባረክ ብዬ ደስ አለኝ። ከዛ በኋላ ፓስተር በእርግጥ ብዙ ነገር ተናግሯል። ልናገረው የነበረውንም እሱ ጠዋት ተናገረ። ብዙ አትናገረውም እሷ ብሎ ነው መሰለኝ አጠቃሎ ነው የተናገረልን። ጌታ ይባርከው። እረሳዋለሁ ብዙ ልምምድ ስለሌለኝ ማለት ነው እንጂ ብዙ አለ በውስጤ። እና ስለ መስጠት ነው። መስጠት አሁን እንዳልነው ብር ብቻ መስጠት አይደለም። እንደ ተረዳ ነው ፓስተርም ሲናገር እንደሰማ ነው መጽሐፍም እንደሚናገረው ብር ብቻ መስጠት አይደለም። ጊዜያችንን መስጠት፣ ፍቅራችንን መስጠት፣ ያለንን ነገር ማካፈል፣ ሁለት ካለን አንድ መስጠት። ጌታ ኢየሱስ ሕይወቱን ሰጥቶልናል። ደማችንም ቢያስፈልግ ደማችንን መስጠት ነው፣ ለሚያስፈልገው ማለት ነው። ደም አጥተው በየሆስፒታሉ የሚሞቱ ሕጻናት አሉ፣ ወላዶች አሉ፣ ብዙ አሉ። እሱ እንኳን ቢያስፈልግ እኛ በቂ ካለን መስጠት ይጠበቅብናል። ክብር ለኢየሱስ ይሁን። ይሄን ያለፍኩበት ስለሆነ ነው። ለተቸገሩ ሰዎች ደሜንም ሰጥቻለሁ። አሁን በስተርጅና ይቀበሉ እንደ አላቅም። ድሮ ሰጥቻለሁ። ደሜ ደግሞ በጣም ውድ ደም ነው። ከአንድ መቶ ሰዎች 15% ብቻ ነው የኔ አይነት ደም ያለው። የጤና ባለሙያዎች ካላችሁ ታውቁታላችሁ፣ አርኤች ኔጌቲቭ ነኝ። የኔን ደም ለማግኘት እና አሁንም እድሜ ካልገደበኝ በስተቀር ለሚያስፈልግ ሰጣለሁ። አንዴ የሰጠኋት አንድ ዩኒት ደም ተባስታ ደሜ ሲለካ አሁን እኔ ከሚፈለገው በላይ ነው ያለው ውስጤ። ስለዚህ ክብር ለኢየሱስ ሲሆነ ስጡ ነው። እና የምንሰጠውን ነገር እግዚአብሔር እንደተናገረን በሚልኪያስ ላይ ድሮ እኔ ከተማርኩ ጠዋት ፕሮግራም ላይ ተናግሬ ያለው እህቴ እቺ አስቱ ተፈራ ምትባላለች ታናሽ እህቴ ናት። እሷን እያየሁ ነው እኔ ወደ ጌታ የመጣሁት። ህይወቷን እያየሁ መስጠትም ከእሷ ነው የተማርኩት። በማይመች ሁኔታ ትኖር ነበር፣ ልጆች ሁለት ልጆች ስታሳድግ። እዚህ አሁን ትልልቅ ሰዎች ነበሩ፣ አሁን የሉም፣ አሉ፣ ቤታቸው ሄደው ነው። እነሱን ስታሳድግ የማይመች ሁኔታ ነበር፣ ባለ ወደ ጌታ ሄደው ማለት ነው። እና ያገኘቻትን ነገር እንኳን ወስዳ ጌታ ቤት እንዲህ ስጡ ሲባል ትሰጣለች ወስዳ። እኔም ትንሽ ከእሷ የተሻለች ኑሮ ነበረኝ ምናምን ለእህቴ የላትም ብዬ የሰጠኋትን ነገር ሌላ ቀን ሲሄድ የለም ያ ነገር። የታረግሽው የሰጠሁሽን እቃ ስለ ሰጠሁት ለጌታ። እንዴ ጌታ ብር ይፈልጋል እንዴ ምንድን ነው ነገሩ እያልክ ስል ነበረ። ኤኒሃው ተማርኩ። አሁን ክብሩ ለእግዚአብሔር ይሁን። እሷን ለማሞገስ ሳይሆን ሁላችሁም ይሄ ስለ መስጠት የደነደነ ልባችን ተለውጦ የስጋ ልብ ጌታ እንዲያገባልን አዲስ መንፈስ እንዲያገባልን ለመናገር ለመመስከር ነው እዚህ የደረስኩት እና የቆምኩት አሁን። እና ብዙዎቻችሁ በእውነት በዚህ ነገር እንደምትለወጡ እና ከዛሬ ጀምሮ
አስራትን በታማኝነት እንደምትሰጡ ነው ማስበው። ለነ ፓስተር ጠበቃ ልሆን ብዬ አይደለም። እንደተባለው ቤተ ክርስቲያን ሲጠየቅ ገንዘብ ለፓስተሮቹ ወይ ለሌሎቹ ወይ ይመስላል፣ እንደዛም ይመስለን ነበር። የእግዚአብሔርን ስራ ለማስኬድ ነው መጽሐፉ እንደሚናገር፣ ለህዝቤ መብል እንዲሆን አስራቱን ወደ ቤቱ አምጡ፣ ስጡኝ ባካችሁ አላለም። አስገቡ፣ ግዴታ ነው፣ ትእዛዝ ነው። ስለዚህ ማስገባት ነው ያለብን የተሰጠንን። ምክንያቱም ብሩም ወርቁም ልብሳችንም እኛም ነፍሳችንም የእሱ ስለሆነ እሱ ያንን ባይሰጠን እኛ ከየት አምጥተን ነው የምንቆጥበውስ የምንቀንስለትስ? እና በተቻለ መጠን በተዛዘዝ ነው መሰረት ትእዛዝን ፈጽም። ትእዛዝ ስንፈጽም እግዚአብሔርን ደስ ያሰኘዋል ከሁሉ በላይ። እስቲ ልጆች የወለዳችሁ በልጆቻችሁ ይዩት። ልጆች ሲታዘዟችሁ ደስ አይላችሁም? በጣም ደስ ይላል እንጂ እግዚአብሔር ብራቱ አይደለም። እና ለመታዘዝ እንድንበቃ በእግዚአብሔር ፊት ሞገስ እንዲሆነን ክብረት እንዲሆነን በቃ አስራታችሁን ወደ ቤቱ አምጡ። እና እኔም ድሮ አስራት በደንብ አላስገባም ነበር። ዛሬ እዚህ ሳወራ በጣም እንደው ቅድስት እንዳልመስላችሁ አላስገባም ነበር። ሲቸግረኝ አስራት እንደሚሰጥ ድሮ ቤታችን ተምረናል። እናት አባቶቻችን ቤት እነሱ ኦርቶዶክሶች ነበሩ። በእርግጥ ቤታቸው መጽሐፍ ቅዱስ ይነበባል። የኦሮምኛ መጽሐፍ ቅዱስ ሁሉ ሳይቀር ነበር እኛ ቤት መጽሐፈ ቁልቁሉ የሚል እና ይነበባል። እነሱም ትንሽ ትንሽ ያነባሉ። አንቡልንም እንባላል። እኛ ሳይገባንም እናነብላቸዋለን። ያው በግዴ እያልን ያኔ ልጆች ሆነን እና ለድሀ ስጡ፣ እንጀራ የተቆረሰ እንጀራ ወስደን ቤተ ክርስቲያን ስጡ፣ ዳቦ ስጡ፣ ይሄንን ለምደናል። ያ መስጠት ግን አሁን ጌታ ኢየሱስ ከሚፈልገው አይነት መስጠት አይደለም። ያ ምጽዋት ነው የሚባለው። ለተቸገረ መስጠት ማብላት ኢትስ ኦኬ፣ ጥሩ ነው፣ እሱም መልካም ስራ ነው። ነገር ግን ጌታ የሚለው አስራቱን ከሰጠኋችሁ ከዘሩ ከሁሉ ከምኑ ከምኑ አስገቡ ነው። ትእዛዝ ስለሆነ እሱን እናስገባ ነው። እና እየቀነስኩ ነበር የማስገባው እኔ ራሴ ድሮ፣ ምክንያቱም ያንሰኛል። የኢትዮጵያን ኑሮ ታውቁታላችሁ። ልሰጥ ያልኩትን ሲቸግረኝ አወጣና ጌታ ያውቃል፣ በሚቀጥለው ወር ሰጣለሁ እልና ብልት፣ በሚቀጥለው ወር እሱ ደብል ሆኖ ስለሚመጣ እንዴት አድርጌ ነው የምከፍለው? እንዲሁ ስል እንዲህ አሳልፌ ግን ምንም አላለ ጌታ። በእርግጥ አልቀጣኝም አልታዘሽም ብሎ አኖረኝ። እኔ ጌታ መክፈል የምትችልበት ጊዜ ይመጣል እሱን አውቃለሁ ብሎ ዝም ብሎ ታግሶ ይኸው ዘመን ጨመረልኝ። ሃሌሉያ። እና አሁን አንድ ቀን መስጠት በትክክል የጀመርኩበት በ1994 በፈረንጅ አቆጣጠር በትክክል ማለት ነው የጀመርኩበት። 50 ብር ነበረች በቤቴ። ቸርች መሄድ ነበረብኝ። አስራት አልከፈልኩም፣ መክፈል ነበረብኝ። ያችን 50 ብር አነሳኋት። ይችን ልስጣት አልስጣት? የጌታን ገንዘብ አልሰጠው፣ ምን ይሻላል? ልስጥ አልስጥ እያልኩ አይ ለማንኛውም ብዬ ይዣት ሄድኩ። እንግዲህ ምናልባት ራሴንም አላመንኩት፣ በኋላ ሳልሰጥም ልመጣ እችል ይሆናል። እየሄድኩ አንድ ጓደኛዬ መታ አጠገቤ ያደረች ነበረች። መንገድ ላይ ሲስተር የች ዘይት ምናምን መግዣት ሆንሻለች ብላ 50 ብር ትሰጠኛለች። በሩ ጋር እኮ ስንደርስ ነው ቸርች ሙሉ ወንጌል ጋር ጌታ ሆይ ከፈተና አዳንከኝ እግዚአብሔር ተመስገን ብዬ ያችን 50 ብር ቸርቼ ሰጥቼ በነጻነት ተመላለስኩ። ወዲያው ገብተን ቤታችን ምሳ የበላን አንድ ጓደኛዬ ደግሞ ሲስተር አልማዝ ይህንን እንትን እዚህ ጋር የምታበላሹ ለምንድን ነው አለች። አንድ ብረት አርማታ የሚሰራበት ነበረ እዛ መተላለፊያ ምናምን ሆኖ የኖረ እኔ አላቀውም ምን ስራ እንዳለውም። ድሮ ቤት ተሰርቶበት የተቀመጠ ነው። ምን ያረጋል ስላት፣ እንዴ ገንዘብ ነው ገንዘብ አድርጌው ከሆነ ብዬ ዝም አልኩ። ወዲያ ወንድሟ ለካ ኮንስትራክሽን ሰራተኛ ነው። መኪና ይዘው ከሰዓት በኋላ መጥተው 19 ናቸው ይወስዳሉ። ማታ ላይ ሲስተር ቡና መግዣ አግኝቼልሻለሁ። ከየት? ከዛ ከንቱ ነው የተከራየበት። ኦ አምጪው። ሲመጣ 900 የኢትዮጵያ ብር። በሀምሳ ብር እኮ ነው። ሀምሳ ብር ስለሰጠው ጌታ ከፈለ ወይም ገዛኝ ወይ ምናምን ሳይሆን ስለታዘዝኩ ነው። እኔ እንደማልሰጣችሁ ስጡና እንደማልሰጣችሁ ፈትኑኝ ይላል ጌታ። ወይ ፈትኑኝ ለምን አለ? እኔስ አልፈትንህም ብየዋለሁ። ፍርሃት ነበር አያችሁ በውስጤ። እኔ አልፈትንም ጌታዬ፣ እንደምትሰጥማ አውቃለሁ እየቸገረኝ ነው እንጂ ብዬ ነው የወጣሁት ያን ዕለት።
ዘጠኝ መቶ ብሬን ይዤ ኮራሁና ወደ ቤቴ የሚያስፈልገውን ለልጆቼ አንዷ ትልቋ ልጅችሁት እዚህ ያለች መጀመሪያ ልጄ ሁሉንም አደረግኩና የሚያስፈልገን እንገዛዝቼ እየኖርኩ እያለሁ ከዛ በኋላ እንግዲህ ያው ያ ስደቱ ምናምኑ ነበረ። በሀገራችን ተሰደን ሄድን ወደ አንድ ሀገር። ስንሄድ ጌታ ይመስገን እግዚአብሔር ሰውን ያለ ምስክር ስራውን ያለ ምስክር አይተው ምስክር አሉ። እዚህ ጋር እያየሁ ነው። እዛ ቤት ያኔ የነበርኩበት ቸርች ውስጥ ሽማግሌ የነበሩ ዲያቆን የነበሩ ሰዎች እያየሁ ነው። ጠዋት አልነበሩ ቆጭቶ ነበር። ፓስተር ግን ነግሮልኝ ነበረ ይሄን አድርጋለች ብሎ የቦረናውን አንስቶ። እኔ ለእኔ እንዲነገር ሳይሆን የጌታ ስራ ጌታ ሲሰጠን ስንሰጥ እንዴት እንደምንባረክ እንዲሰጠን ነው የምንሰጠው ብለን ከሰጠን ከበረከቱ መጉደል ነው። ጠዋት ከጨዋታ መጉደል ነው ብያለሁ። እና ከጨዋታ ውጭ ናችሁ ብዬ የኳስ ጨዋታ አስመሰልኩት። ሰዎች ሲስቁ ነበረ። ከበረከት መጉደል ነው። ለራሳችን ከሰጠን ይሰጠናል ጌታ። እና ያኔ ከዛ በኋላ ወደ ስደት ደግሞ ከሄድን በኋላ ገንዘብ አገኘሁ። ስደት ላይ እንግዲህ ምንም ቢሆን ገንዘብ ይቸግራል፣ ታውቃላችሁ። ቢኖራችሁም አይበቃም። አራት ሴቶች ልጆች አሉኝ። ባለቤቴ ነበረ። ባለቤቴ ወደ ጌታ ሄደ። እኔ እንግዲህ አስቡ፣ ሰዎች እያዘኑልኝ እቺ አራት ሴት ልጆች ይዛ ምን ልትሆነ ጉድፈላ እንደ ሲባል ምንም አልፈላህን ያለሁ በደንብ። ከዛ አሁን ድሮ ሀገራችን ሆነን በሰላሳ ሺህ የኢትዮጵያ ብር የገዛናት ቤት ነበረች የሰራናት። 30,000 የኢትዮጵያ ብር ከባንክ ተበድረን እሷንም መክፈል እያቃተን ነው ስደት የመጣው። ነገር ግን እንደምንም አድርጎ ጌታ ከፍሎልኛችን ስደቷን ጨርሼ ነጻ ነበረች ቤቷ። ማን ነው ክፍያዋን። በኋላ ባለቤቴም ወደ ጌታ ከሄደ በኋላ ሰው ሁሉ በሚያዝንልኝ ጊዜ፣ በዚያን ጊዜ ቤቴ በስንት ተሸጠ? 1,200,000 የኢትዮጵያ ብር። 30,000 ብር እኮ ነው ወደዛ የተለወጠው። ምን ትላላችሁ? አጨብጭቦ ለጌታ። ከዛ በኋላ ያንን ብር አሁን ወዲያው ጌታዬ እችን 50 ብር የሰጠሁት ለታ 900 ብር ሰጥቶኛል። ዛሬ ደግሞ ይህንን ሰጠኝ ለእሱ ነው የምሰጠው። ለማንም ሳላደርግ ለልጆቼም ሳልነግር እህቴ ያለች ከነ ልጇ ትልቅ እህቴ እዛ እኔ ጋር መታለች አብራይ ልትኖር። የእኔ የታናሽ ናት፣ ግን ትልቅ ሴት ናት። ለእሷ አልነገርኩም። አገልጋይ ናት በቤተ ክርስቲያኑ። ቀለሟን ታቋታላችሁ ወንድም ሽሜና በላይዬ የታወቀች የጌታ ባሪያ ናት። ለእሷ እንኳን አልነገርኩም። አብረን ነው የምንኖረው። ምክንያቱም ጠዋት ተናግሬ ያለው አንድ ነገር ላድርግ ደም ልስጥ ስል አትስጭ ብለው ያደናቀፉኝ ሰዎች ነበሩና ብናገር ያደናቀፉኝና ከጌታ እንዳልታዘዝ ያስቀሩኛል። እውነት እኮ ነው። በእውነት የእግዚአብሔር መንፈስ እንዴት እንደረዳኝ እኔን መቼም እግዚአብሔር ይመስገን ብዬ ለማንም ሳልነገር ካልኩሌት ሳደርጋት ብሯ ብዙ ናት። ሆና ጌታ መጣኋት። እኔ ጌታ ነው የሰጠኝ። ጻፍኩኝ ምን አልኩና እንዴት ነው አሁን እንዲማመጣው እዚህ ኢትዮጵያ ስጪ፣ ኢትዮጵያ ቤተ ክርስቲያን ስጪ። የኢትዮጵያ ቤተ ክርስቲያን ችግረኛ ነው፣ ለምን እዚህ ትሰጫለሽ አሉ ጓደኞቼ በጣም የሚቀርቡኝ። ለምንድን ነው ለኢትዮጵያ የምሰጠው? ለምን አሉ። እንዴ እኔ እዚህ ነው ጌታ የባረከኝ በምድረ በዳ ላይ። እዚሁ በተባረኩበት ምድር ደግሞ ቤተ ክርስቲያናችን አለች፣ የኢትዮጵያ ወንጌላውያን ቤተ ክርስቲያን የምትባል። እሷ አስፈልጋትን ብር ለእሷ ነው የምሰጠው አልኩ። የራስሽ ጉዳይ አቆረፉኝ ወዳጆቼ። ማይ እንግዲህ ያሻችሁን አልኩ። ድሮም ማናገሬ እንደሆነ የነኝ እንጂ ብዬ ለአንድ ሰው ነው የነገርኩት እኮ። እሱም መፍትሄ ፍለጋ ነው ብሩ እንዴት እንደሚሄድ። ከኢትዮጵያ ብር አይወጣም። ከዛ በኋላ ለአንዳንድ ሰዎች ተናገርኩ፣ ለምቀርባቸው ጥሩ ስራ ላይ ነበሩ፣ እንደ ሽማግሌው እንደ ሌሎቹ አሉ ብዙ። እንዴት ብሎ ይሄ ብር ይመጣል ወደዚህ ቤተ ክርስቲያን ስል ይመጣል። እናንተ በዶላር ስለምትከፈሉ ይሄንን ብር በዶላር እዚህ አስገቡልኝ፣ እኔ እዛ አስገባለሁ። የኢትዮጵያ ብር ነው የአሜሪካን ነው? የአሜሪካን እንዴ? የአሜሪካን ነው እንጂ የምን የኢትዮጵያ? እዚህ ይመጣል እንዴ አልኳቸው። ተደነቁ። ሰዎችም ግራ ገብቷቸዋል ለጊዜው። እንዲህ ተቸግራ ለምን ታደርጋለች ነው? ወይም ጉራ ሊመስል ይችላል ወይም አይዶን ነው ምን እንዳሰቡ። እንዴት እንደዚህ እንዴ አንቺ ግድ የለም። ያንን ብር ያ ወንድም በታማኝነት አምጥቶ አስገብቷል ቸርቻችን እዛ ናይሮቢ። እኔም ብሬን በታማኝነት በኢትዮጵያ ብር እዛ ከፍያለሁ። ከዛ በኋላ በቃ እንግዲህ ምን ጎደለኝ እኔ
እንዳማረብኝ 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 ምንም አልጎደለኝ አብር ስለተወሰደ ከዛ በኋላ በቃ እንደዛ እየኖርነ ከዛ ምንም ሳይጎድል የሰሙትም ሰዎች ጉድ እንዳሉ ጌታም እንግዲህ ያላቀምን እንዳለ ጌታ መዝገቡ በመዝገቡ ላይ ጽፎኛል እሱን ነው ማቀው ነኝ እና ከሽማግሌዎቹ ሲጸልዩልኝ አንቺ ከጉድለትሽ ከጉድለትሽ ይሄንን ማድረግሽ እግዚአብሔር በሰማይ መታሰቢያ ያኖርልሽ ነው ምርቃቱን አረሳው በጣም ደስ ይላል እና አሁን መታሰቢያ እንዳለኝ ነው ማቀው ነኝ እና አስራት መስጠት ያለብን ሌላ ገንዘብ እንዲመጣልን ብለን ሳይሆን አንደኛ የእግዚአብሔር ትእዛዝ ስለሆነ መስጠት አለብን ሁለተኛ የወርቁም የብሩም ባለቤት እሱ ስለሆነ የሱ ገንዘብ ነው መመለስ አለብን በታማኝነት መስጠት አለብን ሌላው ደግሞ ፓስተር እንዳለው ነው አስራቱን ብሩን ብቻ ሳይሆን ሁሉንም ስጡ የተባለውን ስንሰጥ ነው የእግዚአብሔር ባሪያዎች የጌታ ኢየሱስ ደቀ መዛሙርት የምንሆነው በቅርን በማካፈል ይሄንን በማካፈል ነው ከዛ በኋላ ከአምስት አመት ወዲህ ደግሞ ያው ፓስተር ተናግሮልኛል እሱ መናገር አያስፈልገኝ እዚህ ሀገር መጣሁ ያው የመጣሁት በልጄ ለግራጁዌሽን ተጋብዤ ነው የመጣሁት መጣሁ መቼም አሜሪካ ላንድ ኦፍ ኦፖርቹኒቲ ነው ተብሏል የመጣ አይመለስም ለመመለስ ያሰባችሁ ዝም በሉ እና መጣሁ እዚህ እዚህ ከመጣሁ በኋላ ያው ሁኔታዎች ሁሉ ተስተካክለውልኝ እዚህ እንድኖር ተደረገ እግዚአብሔር ይመስገን እና በዚህ ምድር ስኖር እዛ የነበረችኝን ብር አስቀምጫት ነበር ያቺ ለአስራት የምትሰጥናት እዛ ቤተ ክርስቲያን እንዳልሰጥ ያው በቃ ትቻለሁ አልመለስም የሚል ስላለ እዚህ ነው የምኖረው እዚህ ላለው ደግሞ ቤተ ክርስቲያን እንዴት አምጥቼ ኢትዮጵያ ብር እንዴት ነው ደግሞ የምሰጠው እያልኩ ተቀምጣ ነበረ ዝም ብላ እሷ ተቀምጣ ያለች እና ፓስተር ያው የቦረና ነገር አነሱ እኔ ለቦረና እዚህ ሆኜ ማውጣት አልችልም ምኖረው ከልጆቼ ጋር ነው ከነሱ እየወሰድኩ አልሰጥ እነሱ ይስጡ የራሳቸውን ድርሻ እያልኩ በልቤ ነበረ በኋላ ሳስበው ፓስተር ሲናገር ከየት አምጥቼ ልስጥ እንደው እያልኩ ብሯ ትዛለች አለ የተደበቀ ለካ አሁን ተናገርኩ ለአንዱ ዘመዴ ከነ ፓስተር ጋር ሽማግሌ ነበር ያኔ ነገርኩት እንዲህ ያለ ብርና ከዛ ወስደው ይጣቀሙ እሱም በጊዜው በጣም ደስ አለው እንደዚህ እኮ በጣም ያስፈልግ ነበር ሲስተር ምናምን አሁን እሺ ጌታ ይባረክ ለኔ እድሉን ስላገኘው እና ሄዶ ያብሩ ሄዶ ስራ ላይ ዋለ አሁን ፓስተር ምስክር ሆነኝ ወንድም ሽሜ ነው ፓስተር ሽሜ ልበል ሽማግሌ አላቅም ሌላ ምስክር አለኝ እዚያ አሁን እግዚአብሔር ይመስገን ሌላ ደግሞ ሳውዝ አፍሪካ ያለ ወንድማችን አንድ ሰው ከዚህ ሀገር ሲሄድ ሲስተር አልማዝዛለች ሲባል ወይ እሷማ እንዲያርጋ እንዲያ አሃ ድሮ ሴቶች በመጽሐፍ ላይ እንደማርያም መግደላዊት ምናምን የሰሩት ነገር በመጽሐፍ ላይ ተጽፎ ታሪኩ ሁልጊዜ ይነገርላቸዋል ተብሎ ነበር እኔ ድሮቹ ጻፊዎች ባይኖሩም አሁን ባሉት ቅዱሳት አፍ እየተነገረልኝ ነው የኔ ጌታ እና ያ ብር በዛ ጊዜ ቤተ ክርስቲያኗ በጣም ተቸግራ እንደነበረ እህቴ ቀለማነች የነገረች ወንድም ሽሜ በጣም በትይዬ በጣም ያስደንቃል እንደዚህ ያደረግሽ እንዴ አለች አዎ እንዴ ሳልሰማለች ምን አሰማሽ አንቺን በቃ እና ቤተ ክርስቲያን በጣም ተቸግራ እኮ እየተጸለየ ነበር ጌታ ይባርክሽ ትለኛለች አሜን እያልኩ ደስ ሲለኝ ነበር እና አሁን ያንንም ታሪክ እዚህ ቸርች በፓስተሮች ፊት የሚያሰከራልኝ ወንድም ሽሜ ነው ነግሯቸው ነው እሱን ሰምተው ነው ለካ እኔ ለማንም አልነገርኩ ለጌታ ነው ነገሩ አሁን ታዲያ እዚህ ጋር ቆሜ ይሄን ስመሰክር ኩራት አይሰማኝም እና ሁላችሁም እንድትበረቱ ነው ወጣቱም አሮጊቱም ሽማግሌውም አይ ይሄንን ዛሬ ስለቸገረ ይላጥፋው ጌታ ያቃል በኋላ ከፍላለሁ አትበሉ የመጀመሪያው ነው ስጡ የተባለው ስናገኝ ወዲያው ስጥት ስናረግ የጎደለም አይመስለን እየበዛ ነው የሚሄደው እዳችንም ጊልትም አይሰማንም ጊልት እኮ ይሰማል የጌታን ገንዘብ አልከፈልንም ይላል ስለዚህ እሱን እናድርግ እና እዚህ ሀገር ሌላው ስለ አሜሪካው ነገር እሱን ለምን እንደምረሳው እንጃ ስለምንወርበት ነው መሰለኝ ፓስተር እና እዚህ ደግሞ አሁን ከመጣ በኋላ የአሜሪካ መንግስት ጌታ ይባርከው ምድሪቷ ትባረክ በእውነት
በእውነት እናንተ ደግሞ ወጣት ልጆቻችን መስራት የምትችሉ እናንተ በሰራችሁት ከእናንተ በተቆረጠው እኛ እየተንቀባረርን ነው የምንኖረው። በእውነት ነው እኮ የምለው። እኔ እዚህ ሀገር የፈሰሰ ውሃ አላቀናሁላቸውም መጥቼ። በረዶም ውስጥ አልሄድኩ፣ ብርድም ውስጥ አልሄድኩ። ቤት ቁጭ ብዬ ሞቆኝ ከመጣው ጀምሮ አንድ ነገር አልሰራሁም። እና እኔን ቁጭ አድርገው ደሞዝ ይከፍሉኛል፣ ሕክምና አለኝ። ሕክምናው በታወቀው ሆስፒታል ዩሲ ሄልዝ። በእውነት እኮ ነው የምነግራችሁ። በዛ ነው ደግሞ መኪና ውሰዱኝ እዛ መልሶኝ እያልኩ ልጆቼንም ዘመድ አዝማዱ እንዳላስቸግር መኪና ታዞልኝ፣ ኧረ እባክሽ ስትፈልጊ ጥሪ እየተባልኩ እየጠራሁ መኪና ወስዶ የሚያሳክመኝ። እንዴ ምን ስለሰራሁ ነው ይሄ ሁሉ? እና ኮንስቲትዩሽኑ ነው እኮ ምን ነው እኮ ይላል። ጌታ ይባርክ ዘራዘራቸውን። ደግሞ እኮ እንዳላመሰግን ነው ሰዎቹ፣ ኧረ እሱ ምን እኔ ነው ይላሉ። ግድ የለም እግዚአብሔር እነሱንም ይባርክ። ኮንስቲትዩሽኑን ያወጡት የድሮ አባቶቻችን ቢያልፉም ዘራዘሮቻቸው አሉ። ዘሮቻቸውን ይባርክ ጌታ። አሜሪካ ትባረክ በእውነት። እኔ በሀገሬ 20 ምናምን አመት የሰራሁት ደሞዜ አይዶን ነው 300 ነው 400 ብር ነው ጡረታ ማገኘው። እዚህ ግን ምንም ሳልሰራ ደሞዝ ይከፈለኛል፣ በመኪና ሄዳለሁ። የእሱ እየደነቀኝ ደግሞ ቤት ተሰጠኝ። ቤት ዝም ብሎ እንደ ቀልድ አንድ ቀን የልጄ ባል ቤት ይሰጣል ብለው መዘገበ። እባክህ መዝግበው ብዬ ዝም አልኩ። እኔም ይሰጥ አልመሰለኝም። ከሁለት አመት በኋላ ቤቱ ደርሶሻል፣ ነይ እና ውሰጂ፣ ማነው ፎርማሊቲዎቹን አሟይ። የቱ ቤት ነው ስል ያኔ እኮ የጻፍነው ነው ማዘር ይለኛል። ኧረ እባክህ አዎ እሺ እንላክ። ዶክሜንት ተላከ፣ ምን ተባለ። የሚደርስ አይመስለኝም ዝም ብሎ እንደ ቀልድ ሁሉ ተላከና አንድ ቀለታ ይደውሉና ካም ኤንድ ሲ ዩር አፓርትመንት ተባልኩ። አደ የቱ አፓርትመንት? አይ ዋንት ቱ ሾው ዩ ዩር አፓርትመንት ዩ ሀድ አፕላይድ ምናምን የጎ ምን ይሻላል ስል እንዴ ይሄዱና ይሁት እንጂ ይለኛል። ትያባል ማን ይወስደኛል? ያው እናንተ ስራ ናችሁ ስል እንወስድሻለን። ወሰዱኝ። መጀመሪያ እንዴ ጌታ ሆይ እኔ ብቻዬን ኖሬ አላቅ፣ ለምንድን ነው ይሄ ቤት የመጣው? እንዲህ ማለት ጀመርኩ። ብዙ ሰዎች የሚያማክሩኝ አሉ፣ ካገኘሽ እንዳትተይ ቤቱን። እዚህ ያሉ ብዙዎች አሁን ስማቸው አይጠራም። እና እሺ ከዛ ቤቱን እንዴት ላድርግ ብዬ አሁን ተነስተን ሄደን ስናይ ማታ አሰብኩ፣ አዘንኩ። ከልጆቼ ተለይቼ እዛ ምናምን እያልኩ ደግሞ ብቻ መኖር ደግሞ ፈራለሁ፣ በጣም ፈሪ ነኝ፣ እንዴት እኖራለሁ እያልኩ ከዛ ተነስተን ሄደን ስናየው ከልጄ ጋር ቤቱ ያጓጓል። የቤቱ ዋጋ 1200 ብር በላይ ነው፣ ዶላር በላይ። ለእኔ ግን በ230 ውሰጂው ነው የተባልኩት። እሺ ሌላ ቀን በወስደው ስል አይ ካልፈለግሽ ብዙ አሉ የተሰለፉ አሁን ክፈይ ትለኛለች። አሁን ተጨነቅኩ፣ ማረገው አጣው፣ ልቤ ተጨነቀ። እህቴም ጋር ደወልኩ፣ ሁሉም ጋር ደወልኩ። እንዳትተዊ ቤቱን ይሉኛል። እኔ ቤቱን ብቻዬን እዛ ውስጥ እንዴት ነው የምኖረው? አይ ወደፊት ልጄ ትመጣለች፣ ምናልባት ለእሷ ይሆን ይሆናል እላለሁ። ደግሞ ማለሽ እስከ ምሽቱ ድረስ ነፍሴ እዚህ ወጣች። ልተው አልተው ጭንቀት። ከዛ ፓስተር ኤርሚ ከምሽቱ 3 ሰዓት ላይ 9 o'clock በዚህ ሀገር አቆጣጠር ይደውላል። 9 o'clock እዚህ ሀገር ሰው ይተኛል፣ አትደውይ ነው የምባለው ስልክ ሲደወል። እሱን ያን ለታ ምን እንዳነሳሳው አላቅም፣ ደወለ። ፓስተር ምን ነው ስለው፣ ፓስተር የደህና ነሽ? በጣም ደህና ነኝ። እንደው ጌታ ወደ ልቤ ያመጣሽ ምን ሆነሻል? እ ነው እንዴ? እሺ ምን አለ አልኩት። አይ ምንም አላለኝ፣ እንደው ወደ ልቤ ስላመጣ ልጸልይልሽ ብዬ ነው አለ። በጣም ጸሎት ያስፈልገኛል፣ ያስጨነቀኝ ነገር ነበር በዚህ ጊዜ፣ በቃ ጸልይልኝ፣ እሁድ እንገናኝ። እሺ እሺ። የሆነ ነገር ዳመና እንደተገፈፈ ያ ጭንቀት እውነት ነው እኮ የምላችሁ ሄደ ከላይ ላይ። ለልጄም በቃ ወስደዋለሁ አልኳት። በማግስቱ ተነስተን ቤቱን ተረከብን፣ ጸሎቱም ጋር ሳንደርስ። ከዛ በኋላ ያው ቤቱንም ተረክቤ 1 ወር ነው 2 ወር አልገባሁበትም፣ እንዲሁ ተዘግቶ እንዳይወሰድ ነው የከፈልኩት። በኋላ ግን ሄድኩና ተረከብኩት ቤቱን። ሄድኩና አዘጋጁ ቤተሰብ። መቼም መኖር ጥሩ ነው። ቤተሰቤም ባይኖር እኔ ቤተ ክርስቲያን አንዴ መኪና ልስጥሽ አንዴ ምን የተባልኩበት ምድር ነው ያለሁት። እኔ አይዶን ነው ወደዚህ ምድር የመጣው ወይ ብዙ ሰዎችን እንደዚህ እየተደረገ እየተመሰከረ ወደ ጌታ እንዲመጡ እንደሆነ ስራዬን አልገባኝም።
አሁን ከቀድሞ በጣም ብዙ ሰዎች መጥተዋል እና የጌታ መንፈስ ነው ያነሳሳው የኔን መስክርነት እንዲሰሙ ብዬ ደስ ብሎኛል። እውነት እውነት እና እግዚአብሔር ስም የተባረከ ይሁን። ከነገርኩ ቀራለ ፓስተር? አዎ፣ ቤቱ ውስጥ ደግሞ ቤቱ ወደ ከተማ ነው። ቴንዝ እንደወሰጅ የሚባል ታቁት እንደ አላቅም። ወደ ከተማው ነው፣ ወደ ዳውንታውን። ዳውንታውን እዚህ ሀገር ከመጣው በዘመኔ 2 ቀን ነው የወሰዱ ልጆቼ። አይቼውም አላቅ። እኔ አሜሪካን ወርኩ ላለሁ እንጂ ምን አላቅ ወላለሁ ሁልጊዜ። ያኔ እዛ ሲሄድ አንዲት ፈረንጅ ደግሞ እዛው የምትኖር አብዛኞቹ ጥቋቁሮች እንደኔ አይነት ይሄ ምናምን የሌላው ሀገር ዘር ናቸው። አንድ ነጭ ብቻ አለች እዛ አፓርትመንት። አፓርትመንቱ ትልቅ ነው፣ በዛ ሳይድ አለ። በዚህ ከእሷ ጋር ተገናኘን እና ዝም ብለን ስናወራ ደስ የምትል ፈረንጅ ናት፣ ተግባባን። እኔ አዲስ መጥቼ ነው እንዲ ነው እንዲ በጣም ጥሩ ነው የሰላም 7 ዓመቴ ነው እዚህ፣ በጣም ጥሩ ቦታ ነው ምናምን ምናምን ትለኛ። እሺ ከተማውንም እኮ አላውቅም ስለ እኔ ወስድሻለሁ። አሁን እኛ ከተማ ዙረት ድንገት ብትመጡ ታሆናላችሁ። ዛሬ ከተማ ከእሷ ጋር እሷም ለካ ተቸግራ ኖራለች 7 ዓመት። ከተማ ዙረት ነው። እኔ በአውቶቢስ እና በባቡር ሄጄ አላውቅም። አሁን ባቡሩ ላይ ፊጥ ብዬ ብቻዬን። ከዛ በኋላ ደግሞ ያ ድርጅቱ ደግሞ ያዘጋጅልናል አንዳንድ ትምህርት ስለ ኒውትሪሽን፣ እንዴት እንደምትኖሩ ሄልዚ ሊቪንግ ይባላል። ለሲኒየሮች እንዴት እንደምንመገብ እንዴት እንደምንሰራ ያዘጋጃል። ኒውትሪሽኒስት አምጥቶ ያስተምረናል። በተወሰነ ቀን ዮጋ አለ፣ ኤክሰርሳይዝ አለ። በነጻ እኮ ነው እሱ አለ። ከዛ እሱ ደግሞ ሲገርመን ምግብ ያስፈልጋቸዋል ሲኒየሮች ቬጂቴብል እዚህ ያለ ዋን ሲኔዊክ የሚመጣ ፕሊዝ ካም ኤንድ ኮሌክት። ስንሄድ ካሮቱ ምኑ ጎመኑ ንጹህ ፍሬሽ፣ እውነት እንዲሁ ጥሬውን ብሉት ብሉት የሚል ታዲያ ለእኔ ጌታ ያዘጋጀው ማንኛቸው እንደዚህ ይኖራቸዋል።